በመላው ዓለም የምትገኙ ህዝበ ክርስቲያን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ዳግም ትንሳኤ በዓል በሰላም አደረሳችሁ አደረሰን። በዚህ በ40 ቀናት ውስጥ እስከ እርገቱ ድረስ ኢየሱስ ክርስቶስ በተለያዩ ስፍራዎች የተገለጠ ትንሳኤውን ለሰው ልጆች ያረጋገጠበት ጊዜ ነው። ከነዛ መካከል አንዱ በዛሬ ዕለት የምናከብረው የዳግም ትንሳኤ በዓል ነው። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ። ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ ክርስቶስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ጌታም በ8ኛው ቀን በተዘጋ በር ገብቶ ሰላም ለእናንተ ይሁን ብሎ ሰብኮ ለቶማስም በፊት ለፊት አይቶታል። ቶማስምና ይሄንን ካየ በኋላ ቶማስ ምንድነው የተፈጠረው? አምላካችን ኢየሱስ ክርስቶስ በሩን ክፈቱልኝ ሳይል መቃብሩን ለምሳሌ ክፈቱልኝ መግነዙንና ፍቱልኝ አላለም። ሲነሳ በታተመ መቃብር ህቱም በሆነ መቃብር ነው በመለኮታዊ ስልጣኑ የተነሳው። ዛሬ ዓለማችን ያለዋጋ የሸኘችውን ሰላም ነገ በዋጋ እንኳን ከፍላ ወደማታገኝበት ሁኔታ እየሄደች ነው። ገንዘብ አያረጋጋም፣ ሀብት አያረጋጋም፣ ዝና አያረጋጋም፣ ስልጣን ልብን አያሳርፍም። ልብን የሚያሳርፈው እግዚአብሔር ነው። እግዚአብሔርን ስታገኝ ነው። ዓለም ሰላምን ትፈልጋለች፣ ሰላምን ትናፍቃለች እንጂ የሰላም ባለቤት የሆነውን እግዚአብሔርን አትፈልግም። ከእግዚአብሔር ጋር ሰላም መፍጠር አለብን። ከእግዚአብሔር ጋር ደግሞ ሰላም እንዳንሆን የሚያደርገን ኃጢአት ነው እና እግዚአብሔር የማይወደውን ነገር ስናደርግ ከእሱ ጋር እንጣላለን። በሮሜ 12 ቁጥር 18 ላይ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ፀሐይ ትወጣለች፣ ለክፎች ለደጎች አትልም፣ ለሁሉም ነው የምትወጣው። ያንተ መልካምነት ለሁሉም ነው መሆን ያለበት። ክፉ ወሬ የትውልዱን ሰላም እየነሳ ያለበት ነው። ክፉ ወሬ ምላሳችን ከፊት ገደል ነው፣ ከኋላም ገደል ነው። ጥንቃቄ ይፈልጋል። አጥንት የለውም፣ አጥንት ይሰብራል። የሰውን ሰላም ከሚያደፈርሱ የሀገርን ሰላም ከሚያጠፉ ነገሮች አሁን ሶሻል ሚዲያው ነው፣ ማህበራዊ ድረገጾች ላይ ነው። የሰው ልጅ የሚያየውን መምረጥ አለበት፣ የሚበላውን መምረጥ አለበት፣ የሚሰማውን ነገር መምረጥ አለበት። ናፖሊዮን እንዳለው ነው፣ ይቺን ዓለም ያበላሻት የገደላት ከክፉዎች ክፋት ይልቅ የመልካሞች ዝምታ ነው ይላል። እና መልካሞች ስለ ሰላም ስለ ፍቅር መናገር አለባቸው። የኢትዮጵያን ትንሳኤ እናያለን። የሀገራችንን ትንሳኤ ሰላሟን፣ አንድነቷን፣ ፍቅሯን አድጋ ኢኮኖሚያ ሁሉ የሚሰደድ የሚራብ የሚሞጠፍ እናያለን ካልን እግዚአብሔርን ይዘን ከወጣን እሱን ካምን ነው ያምን ነው ሳያደርሰን አይቀርም። ወደንም ጠላንም እኛ ሳንመርጥና ሳንፈቅድ ሀሳባችን ሳይጠየቅ ሳንፈርም ኢትዮጵያ በምትባል መርከብ ላይ ተሳፍረናል። ይቺ መርከብ ከጠፋች አብረን እንጠፋለን። የጠፊ ተመልካች መሆን አንችልም። ከዳነችና ከተረፈች አብረን እንተርፋለን። ኢትዮጵያ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን።